አሰላሙ አለይኩም ወረመቱላ ወበረካቱ ሰላም ጤና ይስጥልኝ ኩብራትና ኩብራን አድማጭ ተመልካቾቻችን በዛሬ ዕለት እጅግ ብዙዎቻችሁ የምትፈልጉትንና ብዙዎቻቸው የምትጠብቁትን ድንቅ መረጃ ይዥላችሁ ቅርብ ያለው እሱም መኪና በ500 ብር ኑሯችሁ መግዛት ለምትፈልጉ እጅግ በጣም ድንቅ የሆነ መረጃ ነው ፕሮግራሙን እስከ መጨረሻው ላይክ ላይክ እያደረጋቸው እንድትከታተሉን እጋበዝን እንዲሁም ትላንት የለቀኩት እጅግ በጣም የሚያሳዝን ቪዲዮ አለ እጅግ በጣም አሳዛኝ የሆነ ውስብስብ የሆነ ታሪክ ነው ታሪኩን ሙሉ ለሙሉ አዳምጡትና እንግዲህ የተሰማቸውን ሀሳብ አስተያየት ኮመንት ላይ ታስቀምጡልናላችሁ እያልን ወደ ፕሮግራማችን አመራል መኪና በ ሺህ ብር ቀረበ ከነዳጅ ነፃ የሆነ በኤሌክትሪክ የሚሰራ መኪና ለገዢዎች ቀረበላችሁ ይህንን እያደረገ ያለው ፀግኖስ ትሬዲንግ ከፍኖተ የገንዘብ ቁጣባ እና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ጋር በጋራ በመሆን ነው ይህ አገልግሎት የሚሰጠው በቀጣይ በተለይም በነዚህ ሰኞ ጀምሮ እስከ አርብ ባለው ጊዜ ውስጥ የምትመዘገቡ ተመዝጋቢዎች እስከ ግንቦት ሀያ ድረስ መኪናው በእጃችሁ ይገባልም ተብሏል እኔ መረጃው የደረሰኝ ዘጊቶ ነው ማለትም ከባለፈው ሰኞ ጀምሮ እስከ አርብ ድረስ ለማለት ነው መረጃው የሚፈልገው ማለትም እንግዲህ ሰኞ ማለት አልፎኛል ዛሬ ያለ ነው ሮብ ላይ ነው መረጃው ዘጊቶ ስለደረሰኝ ነው እንግዲህ ሮብ ላይ ነው ያለ ነው እነዚህ መኪኖች አ ሺብር ብር 25 ሲሆን አጠቃላይ የመኪናው ዋጋ 2 ሚሊየን ብር ነው ቅድሚያ የምትከፍሉት 25 ነው መረጃው ከፍኖት ብድርና ቁጠባ ተቋም መረጃውን አካፍለውናል የተለያዩ ስጦታዎች ለመምህራንና ለሌሎች ተቋማት እያደረገ የሚገኘው የበላይነ ህክንዴ ተቋም ከፍኖት ብድርና ተቋም ጋር አንድ ላይ እየሰሩ ይገኛል ድርጅቱ ይህንን መረጃ ይፋ ባደረገበት ቀን ማለትም በአዲስ አበባ የገበያ ኤግዚቢሽን ላይ ነው ዘጠና የተለያዩ የኤሌክትሪክ መኪኖችን ለመምህራን በብድር የሰጠው የጤግኖስ ትሬዲንግ ዋና ስራ አስፈጻሚ ብርሃን ጌታቸው እንደገለጸው የአባልነት መስፈርታቸውን ላሟሉ እና ቁጠባቸውን ላጠናቀቁ ዘጠና መምህራንና የትምህርት አመራሮች የመጀመሪያ ዙር ዘመናዊ የኤሌክትሪክ መኪኖችን ብድር መስጠት ተችለዋልም ይህም ከቅርብ ጊዜ ወዲህ ለመምህራን እንደዚሁ ቅድሚያ መስጠት ተጀምሮ ነበር ይለናል መረጃውን ያጣሩት የመረጃ ምንጮቻችን እንዳሉት ከሆነ ማንም ሰው ተመዝግቦ የእድሉ ተጠቃሚ መሆን እንደሚችል አድምጠናል ምንድነው እንግዲህ ይህ መኪና 25 ከፍላችሁ 500 ሺብር አጠቃላይ ሙሉ ክፍያው ደግሞ ሁለት ሚሊየን ብር ነው ያው አንድ ነጥብ አምስቱ በብድር እንደሚመቻች ነው እንግዲህ መረጃው የሚያመላክተው አሁን እኔ እዚህ ጋር ደውዬ ለማዋራትም ሞክሬ ነበር መረጃውን ካገኘውት በኋላ ስልክ ቁጥራቸውንም ስላገኘውኝ ደውዬ ለማናገር ሞክሬ ነበር ስልካቸው አይነሳም ምንድን ነው ለአጣራ የፈለግኩት ለእናንተ ለአድማጭ ተመልካቾቼ ይህን ፕሮግራም ሳቀርበው ይህ የብድር ተቋም ከወለር ነፃ ነው ወይስ ነው የሚሰጠው የሚለውን ነገር እሱን ነገር ለማጣራት ነበር ምክንያቱም ወለድ በጣም በጣም አስከፊ መዘዞች አሉት ማለት ከሃይማኖት ስንወጣ ኖርማሊ ሌላው የስልምና እምነት ተከታይ ያልሆነም አካል ራሱ በጣም ትልቅ ጫና እየፈጠረ ነው ያለው ይህ የወለድ ጉዳይ ማለት ነው ምክንያቱም እናንተ ምን ያክል ፐርሰንት እንደምትከፍሉ ምንም የምታውቁት ነገር የለም ባንኩ ወይም ደግሞ አበዳሪ ተቋሙ እስከ 30 ድረስ ወለድ እያስከፈለ ያለበት ሁኔታ ነው ያለው ምክንያቱም ይህ በጣም አግባቢ የሌለው አቆራረጥ ነው እናንተ እዚህ ጋር ሰርታችሁ ሸቅላችሁ ለማትረፍ ነው ፍላጎታችሁ ባንኩም ደግሞ በዛው ልክ እናንተ ሰርታችሁ አትረፋችሁ የምታመጡትን ብር ሙሉ ለሙሉ ጉርድ እያደርገ የሚወስድላችሁ ከሆነ በጣም አስቸጋሪ ነው የሚሆነው ምክንያቱም መኪና ነው የያዛችሁት ይህ መኪና አደጋ ይደርስበታል ብዙ ነ ይበላሻል በጣም ብዙ ነገር አለ መኪና የመኪና ወጪ ያንን ወጪ ሸፍናችሁ ነው እንደገና ይህንን የተበደራችሁትን ብድር የምትመልሱት እዚህ ላይ በጣም ትልቅ ጥንቃቄ ያስፈልጋቸዋል ምክንያቱም አብዛሃኛው ባንክ ስለእናንተ ጥቅም አይደለም ስለ ጥቅም ብቻ ነው የሚያስበው ሁሉም ባንክ ማለት ይቻላል ምክንያቱም እናንተ እዚህ ጋር በቃ ከሳስራችሁ መኪናውን በሀራጅ እንዲሸጠው ብዙ ጥቅም እንዲያገኝበት ነው የሚፈልገው በየጊዜው በተራዘመላ እናንተ በተንቀራፍፋችሁ ወይም ደግሞ እናንተ በከስራችሁ ቁጥር ባንኩ እያተረፈ ነው የሚሄደው ወይም አበዳሪ ተቋሙ እያተረፈ ነው የሚሄደው እዚህ ላይ በጣም ጥንቃቄ ማድረግ ይኖርባችኋል በወለድ ማንኛውም ሰው ሙስሊም ሃይማኖቱም ይከለክለዋል ከሙስሊም ውጭ ያላችሁ ሃይማኖት ውስጥ ያላችሁ ሰዎች በጣም ጥንቃቄ አድርጉ ይህ ከወለድ ነፃ ካልሆነ በስተቀር በወለድ እንዳትገዙ እንዳትጠቀሙ የምለው መልእክት ላስተላልፍ እፈልጋለሁ በቅድሚያ ማለት ነው ሌላው ነገር ይህን መኪና ከመግዛታችን በፊት ወይንም ደግሞ የኤሌክትሪክ መኪኖች ከመግዛታችን በፊት ሊኖሩን የሚገቡ ወሳኝና መሰረታዊ ነገሮችን እነግራቸዋለሁ ምክንያቱም የኤሌክትሪክ መኪና እንደ ማንኛውም የነዳጅ መኪና በየቦታው እየሄዳችው ነዳጅ ሲያልቅባቸው እንደምትሞሉት ሁሉ ይህንኛው ጋር ስትመጡ ግን የራሳችሁ ቤት ወይም ደግሞ የራሳችው ቆጣሪ የተከራያችሁበት ቤት የራሳችው ቆጣሪ ሊኖር ይገባል ምክንያቱም እዛ ግቢ ውስጥ ሁላችሁም የኤሌክትሪክ መኪና ካላችሁ ችግር የለውም እዛ ግቢያቸው ውስጥ ወይም ደግሞ የተከራያችሁት ቤት ውስጥ የሚኖሩት ሁሉም ሁሉም አካል እንትን መሆን አለበት የራሱ መኪና ኑሮት ሁላቸውም ትጠቀማላቸው እኩል ትከፍላላችሁ አለበለዛ ግን እናንተ ብቻ ወይም አንድ ሰው ብቻ የኤሌክትሪክ መኪና ኑሮት ቻርጅ ላድርግ ቢል በምን መልኩ ነው የሚከፍለው ነወይስ የሁሉንም መሸፈን ይኖርባቸዋል እንግዲህ የሁሉንም ስትሸፍኑ ደግሞ ትልቅ ኢኮኖሚያዊ ጫና ሊያደርግባችሁ ይችላል ምክንያቱም አምስት ሺም ቆጠረ ስድስት ሺህ በወር የሁሉም ሰው እንግዲህ ያስቡት የተከራዩ ያንን ሁሉ ልትችሉ የምትገደዱበት ሁኔታ ውስጥ ልትገቡ ትችላላችሁ እዚህ ላይ ጥንቃቄ ልታደርጉ ይገባል የራሳችሁ ቤት ወይም ደግሞ የራሳችሁ ቆጣሪ ሊኖር ይገባል የግላችሁ ወይም ብቻችሁን የምትጠቀሙበት ቆጣሪ ሊኖር ይገባል ይህንን ላስተላልፍላችሁ እወዳለሁ በተጨማሪ ሌላኛው ደግሞ ከገዛቸው በኋላ ማድረግ ያለባቸው ጥንቃቄ ያለ ቻርጅ አደራረግ ላይ ነው እንግዲህ ቻርጅ አደራረግ ላይ ምንድነው መኪናው እስከ መጨረሻው ፉል ባይል ይመከራል ምክንያቱም 80 ብቻ ነው ፉል እንዲደረግ የሚፈለገው እስከ 80 ድረስ ነው እንደዚሁም ደግሞ ስትነዱ ከ20 በታች መውረድ የለበትም የኤሌክትሪክ መኪና ከ20 በታች መውረድ የለበትም ምክንያቱም የባትሪውን የላይፍ ታይሙን ወይም ደግሞ ቆይታውን ወይም ደግሞ ባትሪው ለምሳሌ አስር ዓመት ይቆያል ተብሎ ከሆነ ባትሪውን እንጎደዋለን ሎ ካለ ወይም ከጨረሰ በኋላ ቻርጅ የምናደርገው ከሆነ እንደዚሁም ደግሞ ፉል ስኪል ድረስ የምንሞላው ከሆነ የባትሪ ቆይታውን እየገደል ነው ወይም ዳሜጅ እያደረግ ነው ነው የምንመጣው በቃ ይሄ ነገር በጣም ሊታሰብበት ይገባል እሱ ነው ሌላኛው ነገር ደግሞ ከመግዛታችሁ በፊት ማድረግ ያለባችሁ ጥንቃቄ ወይም ከገዛችሁ በኋላ ማድረግ ያለባችሁ ጥንቃቄ ምንድነው ለምትገዙት የስራ አይነት የሚመጥን መኪና መሆን አለበት ለምሳሌ ከአንዱ አገር ወደ ሌላው አገር ወይም ከአዲስ አበባ ወታችው ወደ ሌላ ክፍለ ሀገር የምትሄዱበት ከሆነ ያ መኪና የባትሪ ቻርጀሩ ምን ያክል ነው የባትሪ መጠኑ ከፍተኛ ነው ወይስ እንዴት ነው ምክንያቱም ደርሳችሁ የምትመለሱበት ሀገር ላይ በደንብ ደርሳችሁ ተመልሳችሁ ደርሳችሁ መመለስ ይኖርባቸዋል እንደዚህ መመላለስ ማለት ነው ምክንያቱም አንድ ጊዜ ሄዳችሁ ተመልሳችሁ ቻርጅ የምታደርጉት ከሆነ በየጊዜው በየቀኑ ቻርጅ የሚደረግ ከሆነ መኪናው ይህም ባትሪውን መግደል ነው ወይም ዳሜጅ ማድረግ ነው የሚሆነው ማለት ነው አስር ዓመት መቆየት ያለበትን ባትሪ ወደ አምስት ዓመት ወደ ስድስት ዓመት ዝቅ ማድረግ ይሆንብናል ና ማለት ነው እዚ ላይ በጣም ጥንቃቄ አድርጉ በተረፈ የራሳቸው ቤት የራሳቸው ቆጣሪ ካላችሁ የኤሌክትሪክ መኪና በጣም አሪፍ ነው ምክንያቱም በአሁን ሰዓት ላይ ነዳጅ አንደኛ የነዳጅ ዋጋ በጣም ተወዷል ሁለተኛ እጥረት አለ ብርትና ሆን ከአብሮነት ቲዩብ ጋር ያስተዋውቁ አብሮነት ቲዩብ ጊዜው የቴክኖሎጂ ነው ከ 145 ተከታይ ባለው የዩትብ ቻናላችን ላይ የስራ ድርጅትን ለሚሊዮኖች ያስተዋውቁ አብሮነት ቲዩብ የማስታወቂያ ስራና የኢንፎርሜሽን አገልግሎት ሰጭ ድርጅት እንደምታቁት እንግዲህ ቀይ ባህር በየመን አካባቢ የሚገኙት እንደምታቁት ተዘጋግቶን ያለው ይህም እንግዲህ ከጊዜ በኋላ ሙሉ ለሙሉ ሊቋረጡ ሁላ ይችላል ማለት ነው ሊቋረጥ ሁላ ይችላል የሆነ አገር ላይ ደግሞ ድጋሚ ረብሻ ከተነሳ ያም መንገድ ይዘጋል የባህር ሁላ መንገድ ወደቦች ይዘጋጉና ጭራሽ መግባት ሊቆም ስለሚችል ያን ጊዜ ምንድነው በሀገራችን ምርት በኤሌክትሪክ ቻርጅ መደረጉ ይህ ተመራጭ ያደርገዋል እንግዲህ ለዛሬ ይችላችሁ የመጣሁት እጅግ በጣም ጠቃሚና እጅግ በጣም ጠቋሚ የሆነ ምርጥ መረጃ ነው ይህንን መረጃ ትወዱታላችሁ ብዬ ተስፋ አደርጋለሁ እንግዲህ ተጨማሪ መረጃ እንዲቀርብላችሁ የምትፈልጉ ሰዎች ይህንን ቻናል ሰብስክራይብ እያደረጋችሁ እንድትቀላቀሉን እንጋብዛለን በተጨማሪም ደግሞ እንግዲህ የሚመለከተው አካል ስለዚህ መኪና የተብራራ መረጃ ያቀብለንና እንግዲህ ሙሉ ለሙሉ አብራርተን በሰፊው እና ጽድት ለመልኩ መልኩ ልናቀርብለት እንችላለን አናግሩን እንዲሁም በተጨማሪ ስለ መኪና ብሎም አጠቃላይ ተሽከርካሪ ነገሮች ላይ ማስታወቂያ እንዲሰራላችሁ የምትፈልጉ ሰዎች ካላችሁ በ0923745 2448 ደውላችሁ ማስታወቂያ ማሰራት ትችላላችሁ እንግዲህ የምትደውሉት ማስታወቂያ ለማሰራት ብቻ ነው በዚህ ስልክ እንድትደውሉልኝ ስልክ ቁጥሬን እያስቀመጥክ ያለሁት መረጃ ብትጠይቁኝ ምላሽ እንደማልሰጣችው ልታውቁ ይገባል እያልኩኝ እንግዲህ ለዛሬ ይጅላቸው የመጣሁትን ድንቅና ውብ ፕሮግራም እዚህ ላይ ጨርሳለው በሌላ በውብና በድንቅ ፕሮግራም እስከምንገናኝ ሰላም ሁኑ ልቸርሰንብቱልኝ ወሰላሙ አለይኩም ወረመቱላ ወበረካቱ